የአዲስ አበባ ከተማ አስተዳደር ካቢኔ በኮተቤ ዩኒቨርሲቲ ሲያስጠናው የቆየውን የብዝሃ ቋንቋ ስርዓት ትምህርት ዛሬ ባደረገው ስብሰባ አጸደቀ። በዚህ መሰረት በአዲስ አበባ ከተማ ከኦሮሚያ ክልል ለኦሮምኛ ቋንቋ ማስተማሪያነት በውሰት ተወስዶ ተግባራዊ ሲደረግ የነበረው ስርዓተ ትምህርት በአዲሱ ስርዓተ ትምህርት የሚተካ ይሆናል። በጸደቀው አዲስ ስርዓተ ትምህርት መሰረት በአማርኛ የአፍ መፍቻ ቋንቋቸው ለሚማሩ ተማሪዎች አፋን ኦሮሞ እንደ ተጨማሪ ሁለተኛ ቋንቋ እንዲሰጥ ውሳኔ ተላልፏል። በተመሳሳይ በአፋን ኦሮሞ የአፍ መፍቻ ቋንቋቸው ለሚማሩ ተማሪዎች አማርኛ እንደ ተጨማሪ ሁለተኛ ቋንቋ እንዲሰጥ ካቢኔው ወስኗል። አስተዳደሩ የብዝሃ ቋንቋ ስርዓት ትምህርትን በኮተቤ ዩኒቨርሲቲ ሲያስጠና መቆየቱንና በጥናቱ ውጤት ላይ ከተማሪ ወላጆች ጋር ውይይት መደረጉን የከንቲባ ጽፈት ቤት በፌስቡክ ገጹ ገልጿል። በተጨማሪም ከ7ኛ ክፍል ጀምሮ በሁሉም የከተማው ትምህርት ቤቶች የሀገር ውስጥ ቋንቋ መማራቸው እንደተጠበቀ ሆኖ ሁሉንም የትምህርት አይነቶችን በእንግሊዘኛ መማር እንዲችሉ እንዲደረግ ውሳኔ ተላልፏል። እንዲሁም ለ9ኛና 10ኛ ክፍል ተማሪዎች አረብኛና ፈረንሳይኛ በሁለተኛ ደረጃ አማራጭ ትምህርት ሆኖ እንዲቀጥል እና የቅድመ አንደኛ ደረጃ የትምህርት መጀመሪያ እድሜ 4 ዓመት እንዲሆን ተወስኗል። በተጨማሪም የግል ትምህርት ቤቶችን የመጻሕፍት እጥረት ለመቅረፍ በሽያጭ ለማቅረብ ለመጻሕፍት ህትመት 250 ሚሊዮን ብር የተዘዋዋሪ ፈንድ ተጨማሪ በጀት እንዲፈቀድ ካቢኔው ውሳኔ አሳልፏል። በቅርቡ በአንዳንድ የአዲስ አበባ ትምህርት ቤቶች ውስጥ ከኦሮሚያ ክልል መዝሙርና ሰንደቅ ዓላማ ጋር በተያያዘ በተነሳ ተቃውሞ ንብረት መጎዳቱና ተማሪዎች መታሰራቸው ተገልጾ እንደነበረ ይታወሳል። በወቅቱ ከንቲባዋ በጉዳዩ ላይ ማብራሪያ ሲሰጡ ለተማሪዎች በአፍ መፍቻ ቋንቋቸው ትምህርት መስጠት ሲጀመር አዲስ አበባ የራሱ በኦሮሚያ ቋንቋ የሚሰጥ ስርዓተ ትምህርት ስላልነበረው ከኦሮሚያ ክልል መዋሱንና ይህ ስርዓተ ትምህርት ደግሞ የክልሉ ሰንደቅ ዓላማ መሰቀልና ብሔራዊ መዝሙር መዘመርን እንደሚያካትት ተናግረው ነበር። የፈረንሳይና የጀርመን የውጭ ጉዳይ ሚኒስትሮች በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድ ጋር ተነጋገሩ። የፈረንሳይ የአውሮፓና የውጭ ጉዳይ ሚኒስትር ካትሪን ኮሎናና የጀርመን ፌዴራል ሪፐብሊክ የውጭ ጉዳይ ሚኒስትር አናሊና ቤርቦክን ዶክተር አብይ በአንድ ላይ ተቀብለው ማነጋገራቸውን ጽፈት ቤታቸው በኦፊሴላዊ የፌስቡክ ገጹ ባወጣው ጽሑፍ አስታውቋል። ባለፈው ሳምንት ኮሎና ከጀርመኑ አቻቸው ጋር ወደ ኢትዮጵያ እንደሚመጡና የጉብኝታቸው ዓላማም የሰሜን ኢትዮጵያ ጦርነት ለማስቆም የተደረሰው የሰላም ስምምነትን ለማጠናከር እንዲሁም የአፍሪካ ህብረት ስራዎችን ለመደገፍ መሆኑን መናገራቸው የሚታወስ ነው። በተጨማሪም በወቅቱ የአጃንስ ፍራንስ ፕሬስ ምንጮች መሪዎቹ ከሰላም ስምምነቱ ባሻገር በምግብ ዋስትናና የአውሮፓ ህብረት ከኢትዮጵያ እንዲሁም ከአፍሪካ ህብረት ጋር ያለው ግንኙነት ላይ ከሚመለከታቸው አካላት ጋር ይመክራሉ ተብሎ እንደሚጠበቅ ገልጸዋል። ጠቅላይ ሚኒስትር አብይ ዛሬ ከውጭ ጉዳይ ሚኒስትሮቹ ጋር ሲወያዩ ኢትዮጵያ ባለፉት 4 ዓመታት እያከናወነች ስላለችው ዘርፈ ብዙ ማሻሻያ፣ ስለተገኙ ቁልፍ ውጤቶችና ስላጋጠሙ ችግሮች ማብራራታቸው ተመላክቷል። ዶክተር አብይ ባለፉት 4 ዓመታት ከሁለቱ ሀገራት ለተደረገው ያልተቋረጠ ድጋፍ ምስጋና ማቅረባቸውንም የጽህፈት ቤታቸው ጽሑፍ አክሏል። ላለፉት 6 ወራት ለውጭ ገበያ ከቀረበ የማዕድን ሽያጭ 117.4 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። ይህም ለማግኘት ከታቀደው 38.3 በመቶ ብቻ ነው። የማዕድን ሚኒስቴር ኢንጂነር ታከለ ኡማ ዛሬ በተቋሙ የ6 ወር አፈጻጸም ዙሪያ ጋዜጣዊ መግለጫ የሰጡ ሲሆን ተቋሙ በዚህ ወቅት ያከናወናቸውን ተግባራት የሚያሳይ የጽሑፍ መግለጫ አቅርቧል። በበጀት ዓመቱ የመጀመሪያዎቹ 6 ወራት ለውጭ ገበያ ከቀረበ የማዕድን ሽያጭ 117.4 ሚሊዮን ዶላር ገቢ መገኘቱን ያገኘቱና አብዛኛው ገቢ ከወርቅ ሽያጭ የተገኘ እንደሆነ ቃና ከሚኒስቴር መስሪያ ቤቱ ያገኘው መረጃ ያሳያል። ሚኒስቴር መስሪያ ቤቱ በስድስት ወራት ከማዕድናት ሽያጭ ለማግኘት አቅዶ የነበረው 306.8 ሚሊዮን ዶላር እንደነበረ ቃና ከተቋሙ ምንጮች ተረድቷል። ሚኒስቴሩ ባለፈው ዓመት ተመሳሳይ ወቅት ከማዕድናት የውጭ ገበያ ሽያጭ 280 ሚሊዮን ዶላር ገደማ ገቢ ተገኝቶ እንደነበረ መግለጹ ይታወሳል። ኢንጂነር ታከለ በዛሬው መግለጫቸው ላይ አብዛኛው የወርቅ ምርት ከአምናው በተቃራኒ ከኩባንያዎች የመጣ መሆኑን ገልጸው የባህላዊ አምራቾች ያቀረቡት ወርቅ ድርሻ 17 በመቶ ብቻ እንደሆነ ገልጸዋል። ባለፉት 6 ወራት 1910.5 ኪሎ ግራም ወርቅ መመረቱና ይህም ለማምረት ታቅዶ ከነበረው 39.8 በመቶ ብቻ እንደሆነ ቃና ከሚኒስቴር መስሪያ ቤቱ ምንጮች ያገኘው መረጃ ያሳያል። ለገበያ የሚቀርበው ወርቅ እንዳያድግ የኮንትሮባንድ ንግድ በተለይም በባህላዊ መንገድ የሚመረተው የወርቅ ምርት ላይ የሚታይ ሰፊ ህገወጥ ግብይት ዋነኛ ፈተና መሆኑን ሚኒስትሩ ገልጸዋል። ይህንንም ለማስተካከል ከተቋማቸው ከክልሎች ከጉምሩክ
ኮሚሽን ከፌደራል ፖሊስ ከክልል አቃቢ ህግ ግብረ ኃይል ተወጣጥቶ እየተሰራ መሆኑንም ሚኒስትሩ አስታውቋል። ኢንጂነሩ በተጨማሪም በስድስት ወሩ ከዚህ ቀደም በሚኒስቴሩ ይወሰን የነበረውን የጌጣጌጥ ማዕድናት የዋጋና ደረጃ ምደባ ማንሳትና ዘርፉን ለውጭ ሀገራት ዜጎች ክፍት ማድረግን ጨምሮ የተለያዩ የህግ ማሻሻያዎችን መደረጉን አስታውሰዋል። በተጨማሪም የማዕድን ዘርፉ የሚመራበት መንገድ የሚቀይርና ህገወጥ ግብይቱን ለመከላከል ድርሻ ይኖረዋል የተባለ አዲስ የማዕድን አዋጅ ተዘጋጅቶ በቅርቡ ይጸድቃል ተብሎ እንደሚጠበቅ ተገልጿል። ባለፈው ዓመት ፍቃድ አግኝተው ከገቡ 8 የድንጋይ ከሰል ኩባንያዎች ውስጥ ሁለቱ ስራ መጀመራቸውን ኢንጂነር ታከለ ገልጿል። ከዚህ በተጨማሪም በሲሚንቶ፣ ብረት እንዲሁም ጨው ምርት ላይም የማስፋፊያ ስራዎች እየተከናወኑ መሆኑን ሚኒስትሩ ተናግሯል። በነዳጅ ዘርፍ የሩሲያውን ጋስፕሮም እና የቻይናውን ሲኖፔን እንዲሁም ከአሜሪካና የተባበሩት አረብ ኤምሬቶች የመጡ የነዳጅ ኩባንያዎችን ጨምሮ 6 ገደማ ከሚሆኑ ኩባንያዎች ጋር ንግግር እየተደረገ መሆኑንም ኢንጂነር ታከለ ገልጿል። በስድስት ወራቱ ሚኒስቴር መስሪያ ቤቱ 25 የኢንቨስትመንት ፍቃዶችን መስጠቱንና ከዚህ ውስጥም 22 የምርመራ 3ቱ ደግሞ የማዕድን ምርት ፍቃዶች መሆናቸውን በጽሑፍ መግለጫው አስታውቋል። ኢትዮ ቴሌኮም በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት 8.18 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ የመጀመሪያ መንፈቅ ዓመት የእቅድ አፈጻጸም ሪፖርታቸውን ዛሬ ረፋድ በስካይላይት ሆቴል ለጋዜጠኞች ይፋ አድርገዋል። ኩባንያው በግማሽ ዓመቱ 8.18 ቢሊዮን ብር የተጣራ ትርፍ ማግኘቱን ያስታወቁት ዋና ስራ አስፈጻሚዋ ኩባንያው ባለፈው በጀት ዓመት በአጠቃላይ ያተረፈው 9 ቢሊዮን ብር እንደነበረም አክለዋል። እንዲሁም ከገቢ አንጻር በ6 ወራት 33.8 ቢሊዮን ብር መሰብሰቡንና ይህም ከታቀደው 96% ያህሉ እንደሆነ ዋና ስራ አስፈጻሚው አስታውቋል። ከገቢው ድርሻ የድምጽ አገልግሎት 47.4% በመያዝ ከፍተኛ ሆኗል። የዳታና በይነመረብ አገልግሎት 28% ድርሻ ያዘ ሲሆን የመሰረተ ልማት መጋራት ከገቢው 2.2% ይዟል። የውጭ ምንዛሬ ከሚያስገኙ ምርቶች ደግሞ 64.8 ሚሊዮን ዶላር በማግኘት ኩባንያው የእቅዱን 90% ማስተካከቱን አስታውቋል። ኩባንያው በግማሽ አመቱ የደንበኞቹን ቁጥር 70 ሚሊዮን በማድረስ የእቅዱን 98.6% ማሳካቱንም አክለዋል። ባለፈው ዓመት ሳፋሪኮም ኢትዮጵያ የቴሌኮሙኒኬሽን ዘርፉን ከተቀላቀለ ወዲህ ኢትዮ ቴሌኮም ተጠቃሚዎቹን ከአዲሱ የግል ኩባንያ ጋር እየተጋራ እንደሚገኝ የሚታወቅ ነው። ኢትዮ ቴሌኮም በቴሌብር አገልግሎቱ በ166 ቢሊዮን ብር 110 ሚሊዮን ግብይቶችን በግማሽ ዓመቱ ማከናወን መቻሉ ተገልጿል። አጠቃላይ ከቴሌብር አገልግሎት 82.5 ሚሊዮን ብር ገቢ በግማሽ ዓመቱ መገኘቱን ዋና ስራ አስፈጻሚዋ ይፋ አድርገዋል። ዓለም አቀፍ ሐዋላ ደግሞ 719600 ዶላር በቴሌብር መተላለፉን ገልጸዋል። የኢትዮጵያ ማሪታይም ባለስልጣን በሀገሪቷ መልቲ ሞዳል ትራንስፖርት ዘርፍ መሳተፍ ለሚፈልጉ ድርጅቶች ያወጣውን የፍላጎት መጠይቅ ጨረታ እስከ ጥር 30 አራዘመ። ባለስልጣኑ ጊዜውን ያራዘመው ኩባንያዎቹ በዘርፉ ለመሰማራት ከተቀመጡ መስፈርቶች መካከል መሬት የማግኘት ሂደቱ ረጅም እንደሆነ ጠቅሰው የሰነድ ማስገቢያ ጊዜ እንዲራዘምላቸው ጥያቄ በማቅረባቸው ነው። ይህን ተከትሎም ባለስልጣኑ የፍላጎት መጠይቁ ከታህሳስ 30 ጀምሮ ለተከታታይ 30 ቀናት አራዝሟል። ህዳር ወር አጋማሽ ላይ ኩባንያዎቹ ከአንድ በላይ የመጓጓዣ መንገድ በመጠቀም ጭነት የማጓጓዝ ወይም መልቲ ሞዳል ትራንስፖርት ዘርፍ ላይ እንዲሰማሩ ባለስልጣኑ በአዲስ ዘመን ጋዜጣ የፍላጎት መጠይቅ ጨረታ ማውጣቱ ይታወሳል። መጠይቁ የመንግስት የልማት ድርጅት በሆነው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ወይም ኢባትሉዋድ በተጨማሪ ዘርፉን ለግል ድርጅቶች በከፊል ክፍት የሚያደርግ ነው። ኢባትሉዋድን ጨምሮ በዘርፉ የሚሰማሩ አከናዋኞች ቁጥር ከ5 መብለጥ እንደሌለበት መጠይቁ ላይ ተገልጿል። በመጠይቁ በዘርፉ ለመሰማራት ከተቀመጡ መስፈርቶች መካከል የሚመጣው ኩባንያ በአይነትና በጥሬ ገንዘብ የተከፈለ ካፒታል ቢያንስ 25 ሚሊዮን ብር ሊኖረው እንደሚገባና ከዚህም ውስጥ 10 ሚሊዮን ብሩ በጥሬ ገንዘብ በባንክ የሚቀመጥ እንደሆነ በመመሪያው ተጠቅሷል። አሁን በሀገሪቷ በዘርፉ ብቸኛ አገልግሎት ሰጪ የሆነው ኢባትሉዋድ ባለፈው በጀት ዓመት 3.6 ሚሊዮን ቶን ገቢ ጭነት በማጓጓዝ 3 ቢሊዮን ብር የተጣራ ትርፍ አግኝቷል።